የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለዚያ እንደተናገሩት መሪዎቹ በውይይታቸው በተለይም በወታደራዊና በኢኮኖሚ መስክ በጋራ ለመስራት መስማማታቸውን ገልጸዋል። በሁሉም የኢኮኖሚ መስኮች በትብብር ለመስራት በተለይም ደግሞ በመሰረተ ልማት ግንባታ አብሮ ለመስራት ተስማምቷል። በማህበራዊ ግንኙነቶችም አብሮ ለመስራት ተስማምቷል። በወታደራዊ እንቅስቃሴዎችና በአጠቃላይ በቀጠናው ባለው እንቅስቃሴ ላይ አብሮ ለመስራት ተስማምቷል። በተለይም ሁለቱ ሀገሮች የጋራ ወታደራዊ ስራዎችን እና የወታደራዊ ልምዶችን ለመቅሰምና በጋራ ለመስራት በቀጠናውም ሰላምን ለማስጠበቅ ከፍተኛ ትኩረት ሰጥቶ እንደሚሰሩ እና በጋራ በእነዚህ ጉዳዮች በጥልቀት እንደሚሰሩ ነው የተነጋገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በግብርናው መስክ ከፍተኛ ምርታ እያስመዘገበች መሆኑን መግለጻቸውንም ነው የጠቀሙት። በተለይም የበጋ መስኖ የስንዴ ልማት ላይ ኢትዮጵያ ከፍተኛ መሻሻል እያስመዘገበች መሆኑንም መናገራቸውን ነው ሚኒስትሩ ዶክተር ለገሰ ቱሉ ያነሱት። በዚህም ብሩንዲ ከኢትዮጵያ የግብርና መስክ በርካታ ልምድ መቅሰም እንደምትችልም ጠቅላይ ሚኒስትሩ መናገራቸውንም አውስተዋል። ክቡር ጠቅላይ ሚኒስትራችን የኢትዮጵያ ግብርና መሰረታዊ ሽግግር እያደረገ እንደሆነ በማንሳት እና ከዚህ ብሩንዲ ብዙ ትምህርቶች ልትቀስም እንደምትችል አንስተውላቸዋል። በተለይም በክላስተር የግብርና ልማት ስራ ላይ በክረምቱ ወራት እየተከናወኑ ያሉ ስራዎች እጅግ አመርቂ ውጤት እየተገኘባቸውና ምርትና ምርታማነት በከፍተኛ ደረጃ እንዲያድግ አስተዋጽኦ እንዳደረገ ባልተለመደ ሁኔታ ከባለፈው ዓመት ጀምሮ የበጋ ወቅት የመስኖ ስራ ላይ መሰረት ያደረገ የስንዴ ልማት በከፍተኛ ደረጃ የጨመረ መምጣቱንና ባለፈው ዓመት ብቻ ከ20 ሚሊየን ኩንታል በላይ ኢትዮጵያ ማምረቷን ይህንን ይበልጥ ለማጠናከር በዘንድሮ ዓመትም እየተሰራ መሆኑን አንስቷል። በተጨማሪ ኢትዮጵያ ከራሱ አልፎ ለአካባቢው ሀገራት ፋይዳው የጎላ የሆነውን የአረንጓዴ አሻራ መርሃ ግብር በስኬት እየተገበረች መሆኑን ጠቅላይ ሚኒስትሩ ገልጿል። ይህም የቀጠናው ሀገራትን ተፈጥሯዊ ምህዳር በማስጠበቅ ረገድ ከፍተኛ ፋይዳ እንዳለውና ተሞክሮው ወደ ሌሎች ሀገራት መስፋት እንዳለበትም አብራርተዋል ነው ያሉት ሚኒስትሩ ዶክተር ለገሰ ቱሉ። የአረንጓዴ አሻራ ልማት ኢትዮጵያ በከፍተኛ ደረጃ እያጠናከረች እንደሆነ ባለፉት 3 ዓመታት ብቻ ከ18 ቢሊዮን ችግኝ በላይ ኢትዮጵያ እንደተከለች፣ እቅዷ 15 ነበር። ይህንን ይበልጥ ውጤታማ እየሆነ በመምጣቱ በከፍተኛ ደረጃ ጨምሮ 18 ቢሊዮን ችግኝ እንደደረሰና ይህንን ወደ 25 ቢሊዮን ለማሳደግ እየተሰራ እንደሆነ ነው ያነሱላቸው። የብሩንዲው ፕሬዚደንት በበኩላቸው ከሁለት ዓመት በፊት ወደ ኢትዮጵያ መምጣታቸውን አስታውሰው አሁን ላይ ኢትዮጵያ በከፍተኛ ለውጥ ውስጥ መሆኗን መታዘባቸውን ተናግረዋል ነው ያሉት። ፕሬዚደንቱም ኢትዮጵያ የገጠማትን ውስጣዊና ውጫዊ ችግር ተቋቁማ የአፍሪካ ህብረት ጉባኤን በሰላም ማካሄድ መቻሏን መናገራቸውንም ነው የገለጹት። ለዚህ ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ከፍተኛ ሚና መጫወቱንም ነው የተናገሩት። ብሩንዲው ፕሬዚዳንት ኢትዮጵያ ሰላሟን አስከብራ ሁሉንም ችግሮች አልፋ ትልቅ ጉባኤ አስተናግዳለች። ይሄ ብቻ ሳይሆን የራሷን ሰላም ከማስከበር ጎን ለጎን ከተሞችን የማዘመን በተለይም የቱሪዝም ሀብት ልማት ስራዎችን ትኩረት ሰጥታ በመስራትና ሀገር እየቀየረች በመሆኑ ትልቅ አድናቆት እንዳላቸው እና ለዚህ ለጠቅላይ ሚኒስትሩ ታላቅ አድናቆት እና እንኳን ደስ አለዎት ብለዋል። በቀጣይ የብሩንዲ ልዑክ ወደ ኢትዮጵያ በመምጣት በግብርናው መስክ ልምድ እንደሚቀስምም ፕሬዚደንቱ ማረጋገጣቸውን ዶክተር ለገሰ ቱሉ ተናግረዋል።